በሰላምና በጤና አደረሳችሁ እያለ እንግዲህ በዚህ ቻናል የመጀመሪያውን ቪዲዮ በአዲስ አመት የመጀመሪያው ቪዲዮ ዛሬ እንግዲህ ይሰራል ማለት ነው። የመጀመሪያ ቪዲዮ የሚሆነው እንግዲህ በአዲስ አመት ለየት ያለ ዜና ነው ይዘን ቀረብ ነው ማለት ነው። በ2013 በአንድ ወር ውስጥ ሙሉ ለሙሉ የነበሩት የብር ኖቶች ከአስር ብር ጀምሮ እስከ መቶ ብር ማለት ነው ሙሉ ለሙሉ ብሮቹ የብር ኖቶቹ ሙሉ ለሙሉ ይቀየራሉ ተብሎ ይገመታል ወይ ደግሞ ተወስኗል ማለት ነው። እንግዲህ እንደምታዩት አብይ አህመድ ጠቅላይ ሚኒስትራችን በጽህፈት ቤቱ ተገኝቶ እያስታወቀ ያለውን እንትን ነው የምናየው። ይህኛው እንግዲህ የ50 ብር ኖት ማለት ነው። ብዙም ከለሩ ብዙም አይቀይርም፣ የተወሰነ ለውጥ አለ ማለት ነው። ማለት ለበላይ ያሉ ስዕሎች ከዚህ በፊት የነበሩት የኢትዮጵያን ነገር የማይገልጹ ብዙ እንትኖች ነበሩት። አሁን ሙሉ ለሙሉ የኢትዮጵያን ባህል ምናምን የሚገልጹ ስዕሎች ምናምን ለማድረግ መተሞክሯል። ለምሳሌ እዚህ ጋር እንደምታዩት እስቲ እችኛ እነዚህን ፓርቶች ማለት ነው ይታያቸዋል። ይሄኛው እንደ ጥለት አይነት ነገር ነው። መጀመሪያ እንደ ነጭ እንደ ብራማ ነገር ነበረ መጀመሪያ። አሁን እንግዲህ ለመለወጥ እንትን ብሏል ማለት ነው። እነዚህ ትራክተሮች ምናምን በጣም ብዙ የተለወጡ ነገሮች። ይሄ የ50 ብር ኖት ነው ማለት ነው። ይህኛው ደግሞ አረንጓዴ የሚታዩት 100 ብር አይደለም፣ አዲሱ 10 ብር ነው ማለት ነው። ድሮ እንግዲህ ቀይ ነበር አለ 10 ብር፣ አሁን ወደ 40ነት ተቀይሯል ማለት ነው። ሌላው ደግሞ አዲሱ ነገር የተለወጠው እዚች ጋር እንደምታዩት ይሄኛው ሰው ቡና ይለቅም የነበረው የአምስት ብር ኖት ላይ ነበረው የምናውቀው፣ አሁን የ10 ብር ኖት ላይ ተቀይሯል ማለት ነው። የሰፌር የምትሰፋው ሴት አሁን ላይ ያለች ማለት ነው። ከለሩም ወደ 100 ብር ነው ተቀይሯል፣ አረንጓዴ ሆኗል ማለት ነው። የ10 ብር ኖት ደግሞ ቀይ ነበረ። እስቲ ቀጣይ የ100 ብር ነው ማለት ነው። ይሄ የ100 ብር ደግሞ ቅድም እንደነገርኳችሁ ይሄ ቡና የሚለቅመው ሰው 5 ብር ላይ ነበረ፣ ከ5 ብር ወደ 100 ብር ሄዷል። ድጋሚ ደግሞ 100 ብር ደግሞ ድጋሚ 5 ብር ያን ከለር ተውሳለች ማለት ነው። ሰማያዊ ከለር ይዟል ማለት ነው። የ100 ብር ካርድ የ100 ብር ኖት የብር ኖት አዲሱ ማለት ነው ሰማያዊ ሆኖ ካሁን በኋላ እናገኘዋለን ማለት ነው። ድሮ ማይክሮስኮፕ የያዘ አንድ ዶክተር ወይ ደግሞ ምን ነበር ዶክተር ነው መሰለኝ እሱ ነበረ ስዕሉ ላይ የነበረው። አብዛኞቹ ላይ የሆንላቸው እዚህ ጋር እንደምታዩት ይሄ መስመር ድሮ ብራማ ነበር፣ አሁን የኢትዮጵያዊነትን የሚገልጽ መሆን እንዳለበት ና በዛ ነው የተወሰነው። ሁለተኛው ደግሞ የነገርኳቸው ቅድም ቁጥር ባንድ ለመከላከል ሙስና ለመከላከል ና ህገወጥ የገንዘብ ዝውውርን ለመከላከል ነው። እነዚህ የብር ኖቶች ለመቀየር የተወሰነው ማለት ነው። ሌላውን ደግሞ የወይን ጠጅ ከለር እንዲኖሩ ተደርጎ የተቀመጠው 200 ብር ነው ማለት ነው። አዲስ አንድ የባለ 200 ብር ኖት ተጨምሯል ማለት ነው በ2013 ይህም ከሁለት ወር በኋላ ከአንድ ወር በኋላ ሙሉ ለሙሉ ወደ ገበያው ይሰራጫል ተብሎ ይጠበቃል። እስከ ዛሬ ስንገበይባቸው የነበሩ ብሮች ሙሉ ለሙሉ ይቀየራሉ ማለት ነው። ሄደን በኪሻችን ይዘን ወይ ደግሞ ቤታችን ውስጥ አስቀምጠን ከሆነ በዚህ በአንድ ወር ውስጥ ሄደን ባንክ ቤት መቀየር ይኖርብናል፣ ግዴታ ነው ማለት ነው። ማለት እንግዲህ አዳዲስ ኖቶችን ለመቀየር ኖርማል ሰዎች ደግሞ ወይ ደግሞ ነጋዴ ሁመድ የህብረተሰቡ አካል አነስ አነስ ያለ የገንዘብ መጠን ያላቸውን በኪሻቸውን ሊሆን ይችላል የቤታቸው በተለያየ ካዝናቸው ውስጥ እያስቀመጡ አነስ አነስ ያለ ብር ከሆነ ከአንድ ወሩም በኋላ ይሄ ገደብ ካልፍም በኋላ በተረሳ ብር በሚል እንትን የመቀየር እድል አላቸው ማለት ነው። ሄደው ወደ ባንክ መቀየር እድል አላቸው ማለት ነው። ይሄ የአንድ ወር ገደብ ግዴታ የሆነው በጣም ትልቅ ብር ላስቀመጡ ቤታቸው ላስቀመጡ ሰዎች ነው ማለት ነው። ምክንያቱም ይህ ብር ለአንድ ቀን እንኳን እስከ 10 ሚሊዮን ብር እስከ 20 ሚሊዮን ብር የሚሆን ቤታቸው ውስጥ የሚያስቀምጡ ብዙ ባለሀብቶች አሉ ካዝናቸው ውስጥ። ይህ ብር ለአንድ ቀን እንኳን ከገበያ ውጭ ሆነ ማለት በጣም ብዙ የሀገሪቱን ኢኮኖሚ በጣም የሚጎዳ ነገር ስለሆነ እነሱንም እንትን ለማለት ሲባል በአንድ ወር ውስጥ ግዴታ እነዛ ሰዎች ሙሉ ለሙሉ ብራቸውን ሄደው በባንክ መቀየር አለባቸው ማለት ነው። ይህንም ሲያደርጉ ባለቤቱ ራሱ ነው ባንቱን ብሩን ይዞ ወደ ባንክ ቤት መሄድ ያለበት ማለት ነው። መታወቂያውን ይዞ በራሱ አካውንት አዲስ አካውንት ተከፍቶለት ወደ አዲሱ አካውንት ብሩ ይቀመጣል ማለት ነው። የሚሆነበት ምክንያት ለማጣራት እንዲያመች ነው። ብሩ ለብቻ እንዲቀመጥና የሰውየው መሆኑን ለማረጋገጥ እንዴት እንዲያብር እንዲገኝ እንደቻለ ምናምን ለማረጋገጥ ሙስናና የተለያዩ ነገሮችን ለመከላከል ነው ማለት ነው። ይሄ አጣርቶ ከተጨረሰ ካለቀ በኋላ ብሩ ወደ ፈለገበት ወደ ድሮ አካውንቱ ወደ ምን ለማስገባት ይችላል ማለት ነው። እንግዲህ እነዚህ የምናያቸው የድሮ የብር ኖቶቻችን ናቸው። እንደ ማስታወሻ የተወሰኑ ብሮች የምታስቀምጡ ጥሩ ነው ብዬ አስባለሁ።
ላይገኙ ይችላሉ። ለምሳሌ እነዚህ አይብሮች የድሮ የድሮ ብሮች የለስለሴ ብሮች በናቸውና የኛ ቢሆኑ እንደ ማስታወሻነት ቢቀመጡ ደስ ይለን ነበራል። ስለዚህ እነዚህን ምኖቶች አንዳንዱን ብናስቀምጥን አንድ ማስታወሻ ብናደርገው ደስ ይላል ብዬ አስባለሁ። እና ይሄ ይመስላል እንግዲህ መልካም ጊዜ።